ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየለት ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ ፕሮግራማችን እንግዳ አድርገን የጋበዝናቸው አድርቃ የሚገኙት የጸለምት አማራ ፋኖ ብርጌድ አዛዥ ጸጋይ እሸቱን ነው። ከጸጋይ እሸቱ ጋር ቆይታ የምናደርግበት ርዕሰ ጉዳይ ለ14 ወራት በህውሃት እጅ የቆየችው አድርቃይ ከተማ ነሐሴ 30 2014 ቀን በጥምር ጦሩ ቁጥጥር ስር ትውላለች። ስለዚህ ከዚህ ጋር በተገናኘ እንዴት በቁጥጥር ስር እንደዋሏትና የጠላት ጦር ምት ወዴት እየሄደ እንደሆነ፣ ጦርነቱ ምን የት አካባቢ እንደሆነ ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። አሮ ይስጥልን። መልካም። እንዲያው ለቃለም በመጀመሪያ ደረጃ ለቃለም የልሱ ፍቃደኛ ስለሆኑ ከልብ አመሰግናለሁ። ከልብ አመሰግናለሁ። እንደሚታወቀው እንግዲህ የህውሃት ቡድን አድርቃይን ለብዙ ወራት ለ7 እና ለ8 ወራት የሚሆን ተቆጣጥሮት ለረጅም ጊዜ ቆይታ አድርጓል። እሱም ብቻ ሳይሆን አጠቃላይ በአካባቢው ወደ 3 እና የሚሆኑ ወረዳዎችን ተቆጣጥሮ የቆየበት ሁኔታ አለ። እንዲያው አጠቃላይ ያለው ሁኔታ አሁን በመከላከያ ሰራዊትና በአማራ ልዩ ኃይል በአማራ ሚሊሻማ ከባድ ተጋድሎ ቦታው እንደተለቀቀ እየሰማን ነውና አጠቃላይ አድርቃይ እርሶ አድርቃይ ነው ያሉትና አጠቃላይ አድርቃይ ግንባር ያለው ሁኔታ ምን ይመስላል? ለረጅም ወራት ህውሃት በቁጥጥር ስር ስለነበረች የህዝቡ ስሜት፣ የወታደሩ ሞራል፣ የልዩ ኃይሉ የሚሊሻው ሞራል ምን ይመስላል? አመሰግናለሁ። ፋኖ ጸጋይ እሸቴ ከአድርቅ ጠለምት አማራ ፋኖ ብርጌድ አዛዥ ነኝ። ዛሬ አሁን አድርቃይ ተቆጣጥረናል ሙሉ በሙሉ። የጠላት ኃይል ወደ ኋላ እየሸረተተ እየፈረተተ እየሮጠ ነው ያለው፣ እየዘክፍኛ እየተመታ ነው ያለው። ለአንድ አመት በላይ አድርቃይ በጠላት እጅ ነው የነበረች። ሐምሌ 16 ቀን 2013 ዓ.ም ነበር አድርቃይ በጠላት እጅ ወርቃ የነበረችው። ዛሬ ነሐሴ 30 ቀን ሙሉ በሙሉ አድርቃይ በወገኗ እጅ ወድቃለች። በመከላከያውና አጠቃላይ በፋኖ በሚሊሻ በጥምር ጦሩ አድርቃይን ዛሬ ይዘናል። አሁን ውጊያ አለ። ወደ ማይ ለአምና ወደ ምዝክር ጠላት እየፈረጠጠ እየሮጠ ነው፣ እየሸሸ ነው ያለ። እኛም እየተመታ ነው ያለ ጠላት። እዚህ አጋጣሚም ለመላው የኢትዮጵያ ሕዝብና እንዲሁም ደግሞ በተለይም ደግሞ ላማ በተለይ ደግሞ ለ14 ወራት ተፈናቅሎና ተሳዶ የቆየው የአማራው የጠለምት አድርቃይ ማህበረሰብ እንኳን ደስ አላችሁ ማለት እፈልጋለሁ። ዛሬ በጣም ትልቅ ደስታ ነው ለኛ፣ ደስ ብሎናል። ወልደን ያደግንበት ሀገራችን በጠላት እጅ ወድቆ አሻግረን ነበር የምናየው። ዛሬ ደግሞ አድርቃይን ከተማ ተቆጣጥረን አሁንም ጠላት ወደ ፊት ለማጥቃት እየገሰገስን ነው። ማይጸብሪና እስከተከዚ ወደዛም ጠላት እንዲመታ አካሄድ እየሄድን ያለ ነው። መልካም። እንዲያው አጠቃላይ የነበረው ውጊያ ሁኔታ ምን ይመስላል? በምን ያክል መስዋዕትነት፣ በምን ያክል ጉዳት፣ ምን ያክልስ ቁርጠኝነት ነበረ? አጠቃላይ የሰራዊታችሁን ሞራል እንዲያው ቢነግሩኝ፣ አጠቃላይ የጥምር ጦሩንም እርሶ የሚመሩትንም ብርጌድ ቢነግሩኝ። በጣም ደስ የሚለው አሁን ያለው ከባለፈው ዓመት በተለየ መልኩ የጥምር ጦሩ ስነ ልቦና በአንድ የተገነባ ነው። በሁሉም አቅጣጫ ነው ውጊያ ስለተከፈተ የጠላት ኃይልን ክፉኛ ተሸማቆና ተደናግጦ ነው የሚሄድ ያለ። የጥምር ጦሩ ኃይል በጣም ደስ በሚል ሁኔታ ነው ደስ እየገሰገሰ ጠላትን ይመታ ያለ። እንዲሁም በጥናት የኛ ፋኖ ከሐምሌ 2013 ዓ.ም ጀምሮ በረሃ ላይ ነው የቆየው። በረሃ ላይ የቆየው የድብ ጠለምት የአማራ ፋኖ ተከዜ ብርጌድ ፋኖ በረሃ ላይ እንደቆየ አሁንም በድል የሚፈልገውና የሚወደውን ሀገሩ ተቆጣጥሯል። ዛሬ ቀሪው በጠላት እጅ ያለው ቦታ ደግሞ ከጠላት ነጻ ለማድረግ አሁንም በጥሩ ስነ ልቦናና በጥሩ ሞራል ተነሳሽነት ነው ያለው። ደስ የሚል ሂደት ነው የምንሄድ ያለ ነው። መልካም። የህዝብስ ተሳትፎ ምን ይመስላል? በዚህ ውጊያ ውስጥ ህዝብ በምን ድረስ አገዛችሁ? እስከምን ድረስ እገዛ አደረገ? እንዴትስ እየተሳተፈ ነው? ከዚህ ቀደም እንደሚታወቀው በከፍተኛ ሁኔታ በሱ አካባቢ ሲካሄድ በነበረው ውጊያ ላይ የዛሬ አመት በተካሄደው ውጊያ ላይ የህዝብ ተሳትፎ ከፍተኛ እንደነበረ ይታወቃል። እና ያ በአሁኑስ ውጊያ የህዝብ ተሳትፎ ምን ይመስላል? ህዝቡ ደስ ነው የሚል ሁሉም
እያጋጫው ያለው ማህበረሰቡ ለጥምር ጦሩ ያለው ድጋፍ የሀሳብ በመረጃ አሰጣጥ እንደዚሁም ድጋፉም ደስ የሚል አሁንም በላይም ጉዳቱ ከፍተኛ ጉዳት የደረሰበት ማህበረሰብ ስለሆነ መጠራል አሁን ላለው ለጥምር ጦሩ የሚያደርገው ከፍተኛ ሞራልና ተነሳሽነት ደስ ነው የሚለው ህዝቡ ከጎን ያለ ህዝቡ ማለት ይቻላል። መልካም እንዲያው በጠላት ላይ የደረሰውን የጉዳት መጠን ቢገልጹልን። በጠላት እንግዲህ ጠላት ወደ ማይላም እየፈረጠጠ ነው ይላሉ ስለነበረ አዳርቃይ ሙሉ መሙሉ ከተቆጣጠራችሁ በኋላ ጠላት በምን ያክል ተመትቷል ወደ ቀጣይስ ለውጊያ የሚመች ቦታ ወይም ደግሞ ምሽግ ሳይቆፍር ከመድረስ አንጻር ያል በእናንተ በኩል ያለውን እንቅስቃሴ በጠላት በኩል ያለውን እንቅስቃሴ ምን ይመስላል? በጠላት በኩል እዚህ በኋላ ያለው እንቅስቃሴ ምንም ነፍስ የሚዘራ አይደለም። አከርካሪው ተመጣጣኝ ማለት ይችላል ወንዶ አከርካሪው መጠጊያም የለውም። እዚህ በኋላ እንደለመደው ወደ ዋሻል ገባለው ነው ቢያስተው ከዋሻው ገብቶ ማውጣት ማለት ነው ለመደምሰስ ነው። የኛው ያለው አቅጣጫ ደግሞ አሁን ደስ የሚል ነው። በጣም ነው አገሳገሶ ደስ የሚል ያለ በጣም ነው የሚያስደስት። ከምንም በላይ በጣም በቃ ውስጣችን ተደስተናል ዛሬ እና የጠምር ጣሩ እንቅስቃሴ በጣም በሚያኮራ በሚያስደስት ሁኔታ ነው ደስ የሚገሰግስ ያለ። የጠላት አካያት ደግሞ በጣም ነው ወደኋላ የሚፈራበት ያለ። ሄዶም ደግሞ የትም መዳረሻ የለውም። እጅ ከመስጠትና ከመማረፍ ውጭ ሌላ አማራጭ የለውም ጠላት ከዚህ በኋላ። መልካም እንዲያው አድርቃይ ቅድም እንደገለጽ ነው እርሶም ሲገልጹት እንደነበረው ከ14 ወራት በላይ በህወሓት ወይም በጠላት ተይዛ የነበረበትን ሁኔታ የምናስታውሰው ነውና እንዲያው በከተማው ላይ የደረሰው የጉዳት መጠን ምን ይመስላል? ምን ጉዳት ደረሰ? በቁሳቁስ ደረጃ ከሰው ኃይል አንጻር አጠቃላይ አድርቃይ ካያል ለመሰረተ ልማት አንጻር እንዴት አገኛችኋት? ቀድሞ የምታውቋት አድርቃይን አሁን ስታገኙት ከ14 ወራት በኋላ ከፍተኛ የጦር ካምፑና እንደነበረች የሚታወቅ ነውና እንዴት አገኛችሁት? ምን አይነት ህዝቡስ በዛው የነበረው ህዝብ ስነልቦና ምን ላይ ደረጃ ደርሷል? በሰዎች ላይ የደረሰው ጉዳት ምን ይመስላል? በቁሳቁስ ላይ በመሰረተ ልማት ላይ በሰው ላይ የደረሰው ጉዳት እንግዲህ ኮይተን ወለና አድርገን ነው ማንወቷል ማንካቷል የሚለው ማጣራት ምን ይችላል? አሳራት ወራት ያክል ተልጥ ነው ቆየ ነው ማህበረሰብ ነው ያለ። በበሽታም መድኃኒት ታጥቆ ነው ታለ ጠላት ጅም ተቀምጦ ታስሮ ተገደላለ። ምን ያክል ሰው እንደሞተ ምን ያክል ሰው እንደተጎዳ እንግዲህ ኮይተን ነው ማጣራት ምን ይችላል? በመሰረተ ልማቱና በከተማው ላይ ያለው ግን ከተማው ወድሟል። ምንም ከተማነት የለውም። ሳር ነው አቁሎ ያለ ባድማ ነው ያለ። በሩ ሁሉ ተሰባብሮ ቆርቆሮ ሁሉ ተነቃቅሎ ነው ያለ። ብዙም የሚያስደስት ነገር የለውም ያለው። ብቻ ግን ዋናው ሀጠራት እጅ ነጻ መሆኑ ብቻ ግን ከምንም በላይ ያስደስተናል እኛ። መልካም። በዚህ ውጊያ ላይ የፋኖ ሚና እርሶ የሚመሩት የፋኖ ብርጌድ ሚና ምን ነበረ? ምን አደረጋችሁ? ከጥምር ጦሩ ጋር የነበራችሁ መናበብስ ምን ይመስላል? በቀጣይስ ምን አስባችኋል? በቃ መጀመሪያው ጀምሮም ከመከላከያ ሰራዊት ጋር ነው አብረን የቆየነው ከበረሃ ላይ። ብርዱም ዝናውም ሲፈራረቅብን ነው የቆየው። አሁንም ደግሞ ከመከላከያ ሰራዊት ጋር ጎን በመሆን ቀሪው ነጻ አልወጣው አካባቢ ነጻ ለማውጣት በቁጠኝነት ነው ተሳልፈን ያለን እና እስከ መጨረሻው ድረስም ጠላት ኪጣፋስ ወድም ድረስ አብረን በአቋም እንቀጥላለን። እንዲያው ከዚህ ቀደም እንዲያው ወደ ኋላ ልመልስልዎትና ዛሬ ነሐሴ 30 ቀን አደርቀይን የጥምር ኃይሉ በቁጥጥር ስር አውሏል። ከዚሁ ጋር ተያይዞ የነበሩ አውደውጊያዎች ምን ምን ይመስሉ ነበር? ምን አይነት ጀብዱ ተፈጸሙ? በአውደውጊያዎቹ እንደው አጠቅለል አድርገው ቢነግሩን። ለ14 ወራት ያክል ነው እንግዲህ ውጊያና አውደውጊያዎች ላይ የተሳተፍን የቆየ ነው። በዚህ 14 ወራቶች ስናሳልፍ በተለያየ ጊዜያት በተለያየ ቀናት በተለያየ ቦታዎች ላይ ከፍተኛ ውጊያ ተደርጓል። በዚህ ውጊያ ላይም የማይረሱ ጀግኖች ጓዶቻችን መስዋዕት ሆነዋል። ብዙዎችን አካላቸው አጥተዋል። ብዙዎችን የቆሰልናል። ሁሉም ግን ከምንም በላይ የአላህ ጥላትና ቁርጠኝነቱ ደስ ይላል። እንደተንገላታ ነው እንደወጣነው ባነታችን ነው ከዚህ ሁሉ ተከዜም ለስ ዋና ጠባውም ገና ያለውን ግን አሁን ሙሉ በሙሉ አድርቃይን ይዛላል ዛሬ። እንግዲህ አንድ አመት ከሁለት ወር ማለት ነው 4 ወር ማለት ነው በበረሃ ሲቃየ ቆየ ነው። እኛ ከተማ አልገባ ነው አባላት ሁሉ በረሃ ሲቃየ ቆየ።
ከምንም በላይ አሁን ያለው ሁኔታዎችም ደስ የሚልም ደግሞ በጠላት ትግል ታግ ላይ እንደዚህ ለትልስ ተቃደስ ይችላል። ብዙ የማይረሱ ጣውረዶችና ሲቃዎች አሳልፈናል። ረሃብ አለ፣ መጠማት አለ፣ ብርድ፣ ዝናብ፣ ቅማል፣ ብዙ ነገር ይፈራረቅብሃል። እዛ በላይ ብዙ የሚፈጥረው ነገር አለ። ግን ሁሉም ተቋቁሞ አሁን ዛሬ ለድል በቅተናል። አጽ 30 ቀን ቀሪውን ደግሞ በታሪክ ጋር ነን ደግሞ ወደፊት ከመጨረሻው ጠላት ድባቅ መምጣት ዝግጅት ያለን አሁንም። እንደው ወደ መጨረሻ ጥያቄ ልሂድና አሁን በአጠቃላይ የጠላት ጦር ነሐሴ 30 ቀን 2014 ዓመተ ምህረት የጠላት ጦር ከአድርቃይ ለቋል ይያሉኝ ነውና ሙሉ በሙሉ አድርቃይ ለቆ ጠላት ወደ ኋላ ሸሽቷል ማለት እንችላለን። በአጠቃላይ የጠላት ጦር ከቀጠናው ወይም ደግሞ ከአካባቢው አውደው ይያል ሊከፍ የሚችልበትን መሰረታዊነት ወይም ደግሞ መሰረታዊ የወታደር አቅም የበላይነት ተወስዶበታል ብለው ያምናሉ? በጣም በትክክል ነው። ሙሉ በሙሉ አድርቃይ በእኛ ፍርቆ ተጠርነ ያለው አሁን ታላቁን ወደ ንዝክርና ማይላህም ላይ ነው ውጊያ እያደረገ ያለው። እየፈረጠጠ እየሮጠ ነው ያለው። ሮጣም ደግሞ ግን የትም መድረ መዳረሻ የለውም። ዞሮ ዞሮ አሁን እንደምታ በጣም ያስደስት ነው። በድጋሚም እንኳን ደስ አላችሁ ማለት እንፈልጋለን። እንደዚህ ለአማራው ማህበረሰብ እንዲሁም ለኢትዮጵያ ሕዝብ ጠላት ከዚህ አርቶ እንዳይሸሸቱ ያስደስት ነው። መልካም። እንዲያው አሁን ውጊያ እያካሄደ ያለው ከማን ጋር ነው? ከጥምር ኃይሉ ጋር ነው ወይንስ ከማን ጋር ነው? ከጥምር ኃይሉ ጋር ነው። በማይላም ነው ውጊያ እያካሄደ ያለው? ማይላምም እዚህ ወደ ምዝክር ወደ አዳረገ በታች። መልካም። ስለሰጡኝ መረጃ ከልብ አመሰግናለሁ ፋኖ ሸቴ። በሌላ ጊዜ እንገናኝ። ሰላም ይሁኑ። ፋኖ ጸጋዬ ሸቴ ፋኖ ጸጋዬ ሸቴ አመሰግናለሁ። እሺ።